መንፈሳዊ ውጊያዎች መጽሐፍ ምዕራፍ 2 ሁለተኛ ክፍል ጥንታዊ ውጊያ ነው። ይህ ውጊያ ዲያብሎስ ከመጀመሪያ ወላጆቻችን ጋር እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው። ዘፍጥረት 3 ምዕራፍ 5 በማለት የተጋጠመበት ውጊያ ነው። ሰው ራሱን ከፍ ከፍ ሲያደርግ ውጊያ ይገጥመዋል። ዲያብሎስም በዚሁ ተመሳሳይ ፈተና ወድቋል። ስለሆነም መለኮታዊው ቃል እንዲህ በማለት ተናግሮታል። አንተም በልብ ወደ ሰማይ አርጋለሁ፣ ዙፋኔንም ከሰማይ ከዋክብት በላይ ከፍ ከፍ አደርጋለሁ፣ በልዑልም እመሰላለሁ አልክ። ኢሳይያስ ምዕራፍ 14 ከቁጥር 13 እስከ 14 አርጋለሁ፣ በላይ፣ ከፍ ከፍ የሚሉ ተደጋጋሚ ቃላት የሚያመለክቱ ራስን የሚያስታብዩ መሆናቸውን ነው። ራስን ከፍ ከፍ ማድረግ በልዑልም እመሰላለሁ እስከ ማለት የሚያደርስ ነው። እንዲህ ካለው ትዕቢት ወይም ውድቀት የሚበልጥ ምን አደጋ ሊኖር ይችላል? ንጉሥ ሄሮድስ በዚህ ውጊያ ተወግቷል። በመሆኑም የእግዚአብሔር መልአክ ስለመታው በትል ተበልቶ ሞቷል፣ ለዲያብሎስም ተሰጥቷል። ሐዋርያት ሥራ ምዕራፍ 12 ቁጥር 22-23 ራስን ከፍ ከፍ የማድረግ ሁኔታ ከተገለጡባቸው መንገዶች መካከል ራስን ማጽደቅ አንዱ ነው። ይህ ደግሞ በመጽሐፈ ኢዮብ ውስጥ ተገልጧል። ኢዮብም ራሱን ጻድቅ አድርጎ ነበርና እነዚያ ሶስቱ ሰዎች መመለስን ተው። ኢዮብ 32 ቁጥር 1 ኤሊሁም በዚህ ምክንያት ኢዮብን ገስጾታል። ወይስ በእግዚአብሔር ፊት እኔ ጻድቅ ነኝ ትላለ? ኢዮብ 35 ከቁጥር 1 በጥንት ጊዜ ትዕቢት የተገለጠበት ሌላው መንገድ የባቢሎን ግንብ ነው። ታሪኩ እንደሚነግረን ህዝቡ እንዲህ ብለው ነበር፣ ኑ ለኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው። ዘፍጥረት 11 ከቁጥር 4 እግዚአብሔር ግን የነዚህን ሰዎች ትዕቢት ቀጥቷል። ቋንቋቸውን በመደበላለቅ በምድር ላይ ሁሉ እንዲበታተኑ አድርጓቸዋል። ይህ ደግሞ ወደ ሌላ ርዕስ ይመራናል። ራስ ወዳድነት ከእግዚአብሔር ጋር ይቃረናል። ሰው በራሱ ሲታመን ወደ አደገኛ ድርጊት ይሸጋገራል። ይህም ከእግዚአብሔር ተለይቶ ራስን ነፃ ማውጣት ነው። ስለሆነም በራሱ ይመራል። ይህንንም መልካም አድርጎ ይመለከተዋል። በመሆኑም እግዚአብሔርን አያማክርም። እኔ ካወቅኩት ከእግዚአብሔር እውቀትም ሆነ እርዳታ ለምን ያስፈልገኛል ብሎ ይናገራል። ስለሆነም በራሱ የተማመነ ሰው የተሸናፊነትን ወይም በእግዚአብሔር ሕይወት ለመመራት በጣም ይቸገራል። የተሸናፊነት ሕይወት የአንድን ሰው አመለካከት ብቻ የሚይዝ ልብ የለውም። ስለሆነም ከራስ ጋር ከሚደረግ ውጊያ ጋር ሙሉ ለሙሉ ይቃረናል። እዚህ ላይ የምናስታውሰው በወቅቱ ከእግዚአብሔር ኮብልሎ የሄደው የነቢዩ ዮናስን ስህተት ነው። እርሱ በዚያ ወቅት የተከተለው ከእግዚአብሔር ፈቃድ ጋር የሚቃወመውን የተሳሳተ ፈቃዱን ነበር። እግዚአብሔር ነነዌን ሲምር ይህ ዮናስን ስላላስደሰተው በጣም ተቆጥቶ ነበር። በዚህ ምክንያት እግዚአብሔር እንዲህ በማለት ተናገረው፣ በውኑ ትቀጣ ዘንድ ይገባሃልን? ዮናስ 4 ቁጥር 4 ሰው በእግዚአብሔር ፈቃድ ውስጥ ገብቶ እስከ ሞት ድረስ ማማረሩ በእውነት አሳዛኝ ነው። ይህ ግን ራስ ወዳድነት ነው።
إلو بيكار يوناسن مياكل تالاق نبي ينكوا براس ودادنت تفتنو براس زوريا كالوت يچگر درجاوش مكاكل لغزيابير ملو انبتانينتن ماسايت اندونو انداس فلغن ننورالن يميلو سووش يهن تالاق سيتت اسك امت اوال سلامينيو تاچو سيلو يغزيابير هلونا በእነርሱ የህልውና መንገድ ላይ እንደቆም አድርገው ያስባሉ። የእግዚአብሔር ፍቅር የደስታ የፈንጠዚያና የምሉ ነጻነት ህይወታቸውን የሚያውቅ የፍላጎታቸውንና የራስ ማረጋጋጫቸውንም የሚቃወም አድርገው ያስባሉ። ምንም እንኳን መልካም ሐሳብን ግብረገብነትንና ከሁሉ በላይ የሆነውን የእግዚአብሔርን ትእዛዝ የሚቃወም ቢሆንም ሊያደርጉ የሚወዱትን ነገር ሁሉ ያደርጋሉ። በራስ የሚገኝ የተሟላ ነጻነት በራስ ላይ የሚከፈት ውጊያ ከመሆኑም በላይ የሚያነጣጥረው ኒሂሊዝም ወይም ጥሩ ነገር የለም ብሎ የሚያምነው እምነት ላይ ሲሆን ፍጻሜው የሚጠቃለለው ኤቲዝም ወይም እግዚአብሔር የለም በሚለው እምነት ላይ ይሆናል። በተለያየ መንገድ ቢሆንም ግባቸው ተመሳሳይ ስለሚሆን አንዳንድ ሰዎች በዚህ እምነት ውስጥ ስለሚገኙ በዚህ ሊጸጸቱ ይገባቸዋል። እነዚህ ሰዎች ትምህርት ሃይማኖትን አስመልክተው ለራሳቸው ከገደብ ያለፈ ነጻነት ያወጁ የስነ መለኮት ምሁራን ናቸው። ማንኛውም አይነት መጽሐፍ ቅዱሳዊ እምነት በእነርሱ ዘንድ ተቀባይነት የለውም ይቃወሙታል ወይም እንደ ተረት ይቆጥሩታል። አንዳንድ ጊዜ ግን እነዚህን የእምነት ቃላት ለእነርሱ እንደሚስማሙ አድርገው ይተረጉሟቸዋል። የኖ መርከብ ታሪክ በእነርሱ ህሊና ውስጥ ተቀባይነት ስለሌለው በእነርሱ ዘንድ ተራፈ ታሪክ ነው። በሌሎች አይነት ሰዎች ውስጥ ያለው ማንነት ደግሞ የእግዚአብሔርን ትእዛዝ ቢቃወምም ቀደም ብለን ከተመለከትነው ተቃውሞ ቀለል ያለ ነው። ለዚህ ምሳሌ የሚሆኑ ሰዎች ስለራሳቸው ሲሉ የእግዚአብሔርን ቀን ወይም ሰንበትን የማያከብሩ ሰዎች ናቸው። ሌሎች ደግሞ ስለራሳቸውና ስለውጫቸው ሲሉ አስራት የማያወጡት ናቸው። እንደነዚህ አይነቶቹ እኔነታቸው ከእግዚአብሔር ጋር የሚቃወመው ስለ ጠባይ እንጂ ስለ እምነት አይደለም። ራስ ወዳድነት ከንስሐ አባት ጋር ይቃረናል። በራሴ እተማመናለሁ የሚል ሰው የነፍስ አባትን የሚመለከተው አቅልሎ ነው። እርሱ ሁሉንም ነገር እንደሚያውቅና ለሁሉም ችግር መፍትሄ እንዳለው አድርጎ ስለሚያስብ የነሳ አባቱን መመሪያ አይቀበልም። ለርሱ የተሻለ የሆነውን ስለሚያውቅና በመንፈሳዊ ህይወቱ እንዴት መቀጠል እንደሚገባው ስለሚረዳ የነሳ አባቱ እንዲመሩት አይጠይቅም። እርሱ ከነሳ አባቱ የሚፈልገው እርሱ በሚሰጠው ሐሳብ እንዲስማሙ ነው። ይህን በማድረግም የነሳ አባቱ ሊፈጸም የሚገባውን ስርዓት አከናውነዋል ብሎ ያስባል። የነብስ አባቱ እርሱ በሚሰነዝረው ሐሳብ ካልተስማሙ ይከራከራቸዋል ይሞግታቸዋልም። ገለጻውን በመቀጠልና የነሳ አባቱ ላቀረቡለት መፍትሄዎች ተግባራዊ ተቃውሞቹን በማቅረብ በመጨረሻ የራሱን ሐሳብ ያጸናል። ባጭሩ ለራስ ውጊያ የተጋለጠ ሰው ሁልጊዜ እንደራሱ ፈቃድ ስለሚመላለስ ለሰው መታዘዝ እጅግ አስቸጋሪ ይሆንበታል። ለራሱ ስለሚያስብ ከሌሎች የሚሰነዘሩ ሐሳቦች ምንጮቻቸው ከየትም ይሁን ከየት ለርሱ ተረት ተረት ናቸው። በነሳ አባቱ አንጻር የሚያሳየው ጠባይ ይህ ከሆነ በተግባራዊ ህይወቱ ውስጥ የሚፈጽማቸው መመሪያዎቹም ከዚህ የሚዘለሉ አይሆኑም። በመሆኑም በራሴ እተማመናለሁ የሚል ሰው በስራ ውስጥ ካሉ መርሆች ጋር ይጋጫል ማለት ነው። ከዚህ በተጨማሪ
በስራ ውስጥ ጣልቃ ከመግባት ባልንጀሮቹና ስሜቶቹ ጋር ይጋጫል። የራስ ድጋፍ ራስን መደገፍና በራስ ያለ ከፍተኛ መለካከት የሚመጡት ከዚህ በታች በመንመለከታቸው አንዳንድ ምክንያቶች ነው። ራስን ወደ መደገፍ የሚያመረው የመጀመሪያ ምክንያት የበላይነት ተሰጦ ልዩ ችሎታ ወይም የኃይል ስሜት ነው። እነዚህ ሁሉ ምክንያቶች ሰውን ከውስጥ በመዋጋት ሰውየው የተቸረውን ተሰጦና ችሎታ ለማሳየት በሚያደርጋቸው የተለያዩ ሙከራዎች ውስጥ ራሳቸውን በውጪ ይገልጣሉ። እንዲህ አይነቱ ውጊያ የሚከብደው ሰውየው አንዱን ከሌላው ማበላለጥ ሲጀምር ነው። እዚህ ላይ ሰውየው እርሱ ከሌሎች ሰዎች በማንኛውም ነገር የተሻለ አድርጎ በመውጠር ራሱን ይበልጥ የተማረ፣ ይበልጥ የሚያውቅ፣ ይበልጥ ልምድ ያለው፣ ይበልጥ ኃይል ያለው ያደርጋል። ወይም ደግሞ ራሱን በስዕል፣ በሙዚቃ፣ በግጥም፣ በእጅ ስራ፣ በቋንቋ ወዘተ የተለየ ተሰጦ አድርጎ ለማቅረብ ይሞክራል። አንድ ሰው በአገልግሎት ውስጥ ከሌሎች አገልጋዮች የሚበዙ ችሎታዎች እንዳሉት ሆኖ የሚሰማው ከሆነ እግዚአብሔርን በማገልገል ውስጥ እንኳን ራሱ ከሌሎች እርሱ ተለይቶ ሊታይ ይፈልጋል። ለምሳሌ አንድ ሰው ዜማ ለማጥናት የላቀ ችሎታ ሊኖረው ይችላል፣ ወይም ልዩ ድምጽ ሊኖረው ይችላል፣ ወይም መጽሐፍ ቅዱስ ለማጥናት የበረታ ሊሆን ይችላል፣ ወይም ደግሞ የአባቶችን ብሂሎች በመናገር የሚደርስበት አይኖርም። ከዚህ በተጨማሪ በአገልግሎቱ፣ በስብከቱ፣ በአስተዳደሩ ወይም እቅድ በማውጣቱ ይበልጥ ውጤታማ ይሆናል። በዚህ ተለይቶ መታየት ይፈልጋል። ራስን ወደ መደገፍ የሚያመራው ሁለተኛው ምክንያት ስልጣን፣ ክብር፣ ሀብት ወይም ዝና ነው። እነዚህ ጉዳዮች ራስን ለመደገፍ ምክንያት ሊሆኑ ይችላሉ። ትሁት ሰው ግን ሰዎች ራሳቸውን ለማሳየት ጉራ ለመንዛትና ራሳቸውን ለማስተበይ በእነዚህ የሚጠቀሙ ከሆነ ከነርሱ ሸሽቶ ያመልጣል። ተሰጦ በራሱ የራሱ የሆነ አደጋ አለው። ከውስጥ ምናልባትም ከውጭ ተሰጦ በልብ ላይ ሊታበይ ይችላል። በመሆኑ ወደ ከንቱ ክብር ውጊያ ይመራል። እዚህ ላይ አንድ ሰዎች ተአምር የማድረግ ስጦታ እንዴት ከእግዚአብሔር ሊታደላቸው ቻለ? በተለይ ስጦታው ሙት የማንሳትና አይን የማብራት ከሆነ ብሎ ሊጠይቅ ይችላል። ይህን አስመልክቶ አንድ አባት እንዲህ በማለት ተናግሯል። እግዚአብሔር ስጦታ ከሰጠ ስጦታህን ልትጠቀምበት የምትችለውን ትህትና አብሮ እንዲሰጥ ለምን? አለበለዚያ ግን ካንተ እንዲወስደው ጠይቅ። ከዚህ አንጻር የመንፈስ ፍሬዎችንና የልብ ንጽህናን ለማግኘት ከመጸለይ ይልቅ እግዚአብሔር በተለያዩ ቋንቋዎች የመናገር ስጦታን እንዲሰጣቸው የሚጠይቁት ሰዎች በጣም ያስደንቃሉ። እንደነዚህ አይነቶቹ ሰዎች ይህን ጥያቄ በሚጠይቁበት ወቅት በህሊናቸው ውስጥ ወደ አፍሪካ በረሃ፣ ወደ ቻይና፣ ወደ ጃፓን ሄደው የመስበክ ሐሳብ ፈጽሞ አይመላለስም። እነርሱ የሚጠይቁት ስጦታውን ለማግኘት ብቻ። እንዲህ ያለውን ስጦታ ከመጠየቅ ጀርባ በራስ ላይ የሚመጣ ውጊያ ሊኖር ይችል ይሆን? በእርግጥም አለ። ወንድሜ ሆይ፣ እነዚህ ስጦታዎች ምን ጥቅም ሊሰጡ ይችላሉ? በአንተ ላይ የታወጁ ጦርነቶች ሊሆኑ ይችላሉ። እነርሱን ባለማግኘት ልብህ የሚያዝነው ለምንድን ነው? መድኃኒታችን ኢየሱስ ክርስቶስ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል ብሎ የተናገረውን ቃል በንቃት ልታደምጥ ይገባል። በፈቃደ እግዚአብሔር እነዚህን የላቁ ስጦታዎች የተቀበልን ከሆነ ከእኔ ወይም እኔ ባይነትን
يميات أفاو تتنا عبرون بيستان دنس اللي يكبانا ود واندمي هوي أنت بزي وقيا يمتب وقا كوانك راسهن تأييك انجي سلا ستوتا أتتأييك يهن ستوتا لكبلو اتشلالو ويس ودتي بيت بممرات زلالة ماوي هواتين ياسات انيال بله تأييك راسن يماملك وطيتوش